እሪ እሪ ይላል አምቡላንስ። ከፊቱ ያለውን ሁሉ እያተራመሰ እየደረመሰ በጨለማ ውስጥ እንደ ቀስት ወደፊት ይወነጭፋል። ቦግልም ቦግልም የሚሉትና የሚንቀለቀሉት ቀያይ የአደጋ መብራቶች የሚተፉት ቀይ ብርሃን በጨረቃ የለሹ ምሽት እየተወራጨ በዝናቡ ጎርፍ በተዘፈቀው አስፋልት ላይ ሲያርፍ ዙሪያው የደም ኩሬ ይመስላል። እሪ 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 ይላል አምቡላንሱ። በደሙ ኩሬ ውስጥ እየተንቦራጨቀ እሪ እንደ መብረቅ ሲወረወር በሩቅ ያዳመጡት አሽከርካሪዎች ጥግ ጥግ ይዛሉ። እግረኞች ከመኪናው መንገድ ይሸሻሉ። በሩቅ ቆመው በምሽት ከዱር ቦርግጎ እንደወጣ ጎሽ አፍጥጠው ይመለከቱታል። ከ4 ኪሎ አቅጣጫ የመጣው አምቡላንስ መሃል ለመሃል ተርትሯት ሲገባ ካዛንቺስ ተሸበረች። መንገድ ዳር የቆመችው የዲፕሎማቲክ መለያ ታርጋ የለጠፈችው መኪና ፈንጂ እንደተጠመደባት ሁሉ በሩቅ በሕዝብ ተከባለች። ከጥቂት ደቂቃዎች በፊት በየመኪናዎቻቸው አናት ላይ የተገጠመላቸውን ሰማያዊ መብራት ብልጭ ድርግም እያደረጉ የደረሱት ፖሊሶች ሕዝቡን ለመበታተን ይጥራሉ። ከዚህ ሲበትኑት ከወዲያ ይጠራቀማል። የደንብ ልብስ የለበሱ 2 የፖሊስ መኮንኖች ከመኪናዋ ጎን እንደቆሙ የአምቡላንሱን ድምፅ ሲሰሙ ተቁነጠነጡ። ጠና ያለው ወደ መኪናዋ ተጠጋ። በመሪው በኩል ያለው በር ተከፍቷል። መስታወቱ አስፋልቱ ላይ ረግፏል። በሹፌሩ መቀመጫ ላይ የተቀመጠው የሞሮኮ ወታደራዊ አታሼ ወደ ኋላ ተንጋሎ አይኖቹን ገርበብ አድርጓቸዋል። በስተግራ ከማጅራቱ ስር ጥይቱ ከገባበት ጠባብ ቀዳዳ በቀጭኑ የሚንቆረቆረው ደም ግራ ትከሻውን አበስብሶታል። ፖሊሱ ጠጋ ብሎ አጠናው። ግራ እጁን አንስቶ የልብ ምቱን አዳመጠ። አለ፣ አልሞተም። ደም የምትረጭ ልቡ የቀራትን እንጥፍጣፊ እየጨመቀች ትር ትር ትላለች። የአምቡላንሱ እየዬ እየቀረበ መጣ። ፖሊሱ ትከሻው ሲነካ ተሰማው። ቀና ብሎ ተመለከተ። ከጀርባው ከቆመው ጓደኛው ጋር ተያዩ። በመላ ተነጋገሩ። የአምቡላንሱ ድምፅ ቀረበ። ትር ትር ትላለች ልቡ። ዋይ ዋይ ይላል አምቡላንሱ። ፖሊሶቹ ተያዩ። የተሰጣቸው ትዕዛዝ ቁርጥ ያለ ነው። ጠና ያለው ፖሊስ እጁን ሰደደና ከመሪው ጀርባ ጋለል ያለውን ቁስለኛ አፍና አፍንጫውን ጥርቅም አድርጎ አፈነው። ትር ትር አለች ልቡ። ትንሽ ተንፈራገጠ። ትር ትር። ወዲያው ዝም አለ። ቀና አለ ፖሊሱ፣ ለመጀመሪያ ጊዜ እርጋታ እየታየበት። ክፍል 1 ቆንጆቹ ገና አልተወለዱም። ኤኬ አርማህ። አዲስ አበባ የአፍሪካ መዲና እሁድ ሐምሌ 21 1990 ምናምን። ማለዳ ያነባል። በርኖሱን ደርቦ አንገቱን ቀልሶ እንባውን ያወርዳል ሰማዩ። ምድርን ከምድር ሲያይ ሲያዝን ሲተክዝ ሲባባ ሲመረው ሰማዩ ከሰማይ ስቅስቅ ብሎ ያለቅሳል። አረፍ አልኩ ሲል በርኖሱ ይተክዛል። ዳግም ሆዱ ሲርድ አንጀቱ ሲላወስ ሆድቃው ሲታሰስ መንፈሱ ሲታመስ አሄሄ አህህ ነፍሱን ስታቃስት ዳግም ይጀምራል ሲያለቅሰው ሊያነባ ሰማዩ። ማለዳ ክረምቱ ጨክኗል። ዓለም ምድር ማማ ከለብሳለች። ትንፋሿ ደምኗል። ጥላሸት እንፋሎት ጭጋግ ነው ባዘቶ። በአፓርትመንቱ 3ኛ ፎቅ ላይ በሚገኘው በጉም በተሸፈነው የመኝታ ቤተ መስኮት ቁልቁል የሚታየው ድብዝዝ ያለ ትርኢት አላጠግብህ ቢለው እጁን በስሱ መጋረጃ ውስጥ አሾልኮ ቀዝቃዛውን መስታወት በመዳፍ ወለወለው። ጨካኙ ቅዝቃዜ እንደ መርፌ ጠቅ አደረገው። እጁን ግን አልሰበሰበም። ከመንገዱ ባሻገር ያለው መናፈሻ ጭር እንዳለ ነው። ቢሆንም እየነጋ ነው። ሌላ ቀን፣ አዲስ ቀን። ባዶ እግሩን ምንጣፉ ላይ እንደቆመ ራቁቱን ደረቱን አከክ አከክ አደረገና ሰዓቱን ተመለከተ። 1 ሰዓት ሊሆን ነው። አንድ አዲስ ቀን። ፊቱን ወደ አልጋው መልሶ ቆመ። እንደ ሁል ጊዜው እግሮቿን ዘና አድርጋ እጆቿን እዚያና እዚያ መናቅራ በጀርባዋ ተንጋላ ተኝታለች።
ከላይዋ ላይ ተንሸራቶ አንድ ጠርዙ ከመሬት ሌላው ጠርዙ ከአልጋው መሃል የደረሰው የብርድ ልብስ ክፉኛ አጋልጧታል። የተመነቃቀረውንና የተበታተነውን አልጋ ሲመለከት ሰውነቱ ተፍታታበት። ቶሎ ብሎ አይኖቹን ከተጋለጠው ሰውነቷ ላይ ነቀለና ወደ መታጠቢያ ቤት አመራ። ሰውነቱን በሙቅ ውሃ ተጣጥቦ በሰፊ ፎጣ አካላቱን እያደራረቀ ወደ መኝታ ቤቱ ተመለሰ። ፈገግ አለ ሲመለከታት። ከእንቅልፏ ተነስታ ሰፊው አልጋ መሃል ተቀምጣለች። እንቅልፍ ያሳበጠው ትኩስ ፊቷ ገና ወደ ቀድሞ ቅርጹ አልተመለሰም። ቦዘዝ ያሉ ጥቋቁር አይኖቿ ገና ማየት የጀመሩ አይመስሉም። በትንትን ብሎ ትከሻና ደረቷ ላይ የተዘራው ፀጉሯ የደነበሩ መንታ ሚዳቆች የሚመሳስሉ ራቁት ጡቶቿን መሸፈን መሸሸግ አቅቶት ግራ ተጋብቷል። እንዴት አደርሽ እንዳትለኝ አለች እንቅልፍ ባጎረነነው ድምጿ ተሽቀዳድማ። ለምን? ፈገግ አለ። ደህና አልልህማ፣ እብደት ነበር እኮ። ናቲሙት እብደት ነው። አንዳንዴ እኮ ሰው መሆን ያጠራጥረኛል። አውሬ አለች ድንገት በሁለት እጆቿ ጭንቅላቷን ያዝ አድርጋ። አዳም ካደረገው የተለየ ምን ሳደርግ ተገኘው አለ ናትናኤል እየሳቀ። አልጋው ጫፍ ላይ ተቀምጦ ጎተት አደረጋት። ተጎተተችለት። እጆቹን በብብቶቿ አሳልፎ አቅፎ ያዛት። ሳመችው። አዳም እንዳንተ ከቀበጠ ሔዋን ብትጮህም የሚደርስላት የለም ብሎ ነው። አንተ ግን ድገመኝና አሳይሃለሁ። ጎረቤቶችን ነው የምቀሰቅስልህ። ሃሃሃ ጎረቤቶቼ ከእኔ ተሽለው። ርብቃ ሁሉም በየጓዳው አውሬ ነው። ፊት ከሰጡት ሁሉም አንድ ነው። ፊት ካለበት አይወርድም። እጆቹ በአንሶላው መካከል ዋኝተው አልፈው በጭኖቿ መሃል ገቡ። እረፍ፣ ኤው ደግሞ ጀመረ። ቆይ ናቲ። ሳይታወቀው ተመልሶ ገባበት። ስህተት። ዛሬ አልጋ ላይ መዋል የለበትም በፍጹም። ምን ማድረጉ ነው ታዲያ? ድንገት ከአልጋው ላይ ተፈናጥሮ ተነሳ። ሳይታወቀው ፕሮግራሙን አበላሽቶ ነበር። ከርብቃ ጋር አንዴ ጨዋታ ከጀመረ ልፊያ ከቀመሰ ቀኑ እንደማይበቃው ያውቀዋል። አሽትቶ ልሶ ገምጦ አኝኮ ውጦ አይጠግባትም። ድጋሜ እንደ አዲስ ሊያሸታት ይጀምራል። ሳይወድ በግድ ራሱን ተቆጣጥሮ ፊቱን መለሰና ማበጠሪያውን አንስቶ ፀጉሩን ያበጥር ጀመር። እናቷን ይህቺ ልጅ ሳይታወቀኝ መዳፏ ውስጥ ልትከተኝ ነው ብሎ አሰበ። ለምን ተነሳህ ግን በጠዋት? በጀርባዋ ከተንጋለለችበት ሳትነሳ ሽቅብ እያየች ጠይቀችው። ቀጠሮ በመስታወት ውስጥ እየተመለከታት። በእሁድ? አዎን ርብቃ አለ በለሆሳስ። ምንድን ነበር ያልከኝ? አበዛኸው ናትናኤል ሙት አበዛኸው። አሁንስ የቤት ቁሳቁስ መሰልኩ መሰለኝ አለች እንደ ተከፋ ሕፃን እግሮቿን አመናጭራ ከአልጋ እየወረደች። በሳምንት 2 ቀን ብቻ መገናኘታችን በዛና በእሁድም ቀጠሮ ትይዝ ጀመር። አልታወቀህም እንጂ በጣም ነው የተዘባነንከው። ከአልጋው ግርጌ የተቀመጠውን ነጭ የጠዋት ልብስ አንስታ ሳትደርበው መሬት ለመሬት እየጎተተችው ራቁቷን የመታጠቢያ ቤቱን በር በርግዳ ገባችና ከውስጥ ጠረቀመችው። ደቂቃም ሳትቆይ ጮኻ ስትሳደብ ተሰማው። አንተ ብሽቅ እርኩስ ብቻዋን ትጮኻለች። ፈገግ አለ። የጥርስ ሳሙና የተቀባውን የሽንት ቤት መቀመጫ አስታውሶ ስትናደድ ስትቆጣ ግስላ ስትሆን ይበልጥ ታምረዋለች። ሰራ ሕይወታቸው ብቻ አይደለም ፍቅራቸውም ትግል ነው። ንክሻ ቡጭሪያ። እሷም ብትሆን ጠዋት ጠዋት ትነጫነጭ እንጂ የአፈቃቀር ዘዬውን ተላምደዋለች። ጠዋት አውሬ ብትለውም ማታ አትፈራውም። ሲነጋ ጭራቅ ብትለውም ሲመሻ አትሸሸውም። እላዋ ላይ እንደ መዥገር ተጣብቆ አልነቀል ሲላት እንደ ቅንቅን በሰራ አካላቷ ሲፍለከለክ እንደ አልቅት ደሟን ሲመገምግ እንደ ሞያሌ አካሏን ሲቦረቡር እንደ ምስጥ በአጥንቷ ሲያስኬዳት ያላንተ ትለዋለች። ሌላ ፀሐይ ስትወጣ ደግሞ ሌላ ነገ ሲተካ አውሬ ሰው በላ።